እማይ ነው የሚመስላቸው ከሰው ፊት ልብስ ማውለቅ ምን ያሳፍራል አንድ ማስቲካ አገስተው ስልክ ንገሪ ምናምን ጅንጀና ውስጥ ይገባል የሰውን ማንነት ተረዳለሁ ያንደኛ አመት ተማሪ ምን ይገባ 6 ኪሎ ዩኒቨርሲቲ ማለት ነው ሽምሰራት ማስቲካና ማክስ ለምሳና ለራት ሆነኛለች በቂ ናት በጣም እኔ በርግጥ አላዳምጠውም ፍቅርን ብዙ ጊዜ እንደውም ብለውኛል አንቺ ስላልያዘሽ ነው እንጂ እኮ ምግብ አስበላ ምናምን ነገር ባለ 25 ብር እና ባለ 20 ብር ምግብ እየበላው 30 ብር 20 ብር ነው ባስቀምጣት እኔ ሎተሪ ነው የምሸጥ እንጂ ሌላ ነገር ጨምሮ መሸጥ አልችልም ምናምን ብዬ ቁርስ የሚባል ነገር ሳልበላ ምሳ በልቶ በማደር በርችና ጠንክሪ የሚል አስተያየት ፈልጋለሁ ስሜ ዓለም ፀሐይ በር ይባላል የተወለድኩት ሰሜን ጎንደር ደባርቅ በ1986 ነው የተወለድኩ በ1990 ደግሞ አይኔ የጠፋበት ቀን ነው የውሃ ጨረር ነው አይኔን ያጠፋ ትምህርት የጀመርኩኝ በ2000 ነው ስፔሻል ኒድ ተብሎ ደባርቅ የተጀመረ 2000 ላይ ነው የመጀመሪያ ተማሪ ነኝ ለዩኒቨርሲቲም በደባርቅ ከተማ በአይነ ስውራን አንደኛ እኔ ብቻ ነኝ የዩኒቨርሲቲ ተማሪ አይነ ስውራን ከጀመርነው 15 ልጆች እኔና አራት ወንዶች ብቻ ነን ዩኒቨርሲቲ የገባን ትንሽ በድክመት ቀርተው ማለት ነው ከዛ ግን እናቴ የሞተችው በ95 ነው አያቴ ደግሞ 2004 ነው የሞተችው ከ2004 ጥር 29 ላይ እሷ ሞተች እዛ በኋላ እስካሁን ባለው ህይወቴን መመራው እኔ ብቻዬን ነው የአምስተኛ ክፍል ተማሪ ነኝ ነበር የዛኔ እስከ 12ኛ ክፍል እያለ ብቻዬን የኑሮውን ሁኔታ እንኳን ባልገልጸው ይሻላል መቼም ቤተሰብ ያለ ቤተሰብ ሰው ሲያድግ ብዙ ህይወት እንደምትበለሻሽ የታወቀ ነው ብዙ ነገሮችን አልፌ እዚህ ደርሻለሁ ያለፍኳቸው ደግሞ ትልልቅ ችግሮች ናቸው ቁርስ የሚባል ነገር ሳልበላ ምሳ በልቶ በማደር አንዳንዴ ደግሞ ምሳ ትቶ እራት በልቶ ብቻ በማደር በክልሉ የሚከፈለን 350 ብር ነበር በየወሩ ያችን ወር ለማድረስ የግድ ስለሆነብኝ ያቺ ደግሞ ለብዙ ነገር ስለምታስፈልገኝ ብዙ ጊዜ ያበላል ስርዓቴ ከስርዓት ውጭ ነበር ስርዓትም ይባላል ያነ ህይወት እና ግን ምንም ሳይመስለኝ እየተዝናናው ውስጤን ሳላጨናንቅ እስከ 12ኛ ክፍል ተምሬ የዩኒቨርሲቲ ውጤት 220 ምናምን መጣልኝ 2012 የአንደኛ አመት ተማሪ ሆኜ የገባው 6 ኪሎ ዩኒቨርሲቲ ማለት ነው አሁን 2013 የሁለተኛ አመት ተማሪ ነኝ እና ቋንቋ መርጫለሁ በዚህ በመረጥኩት አስተማሪ ለመሆን ነው ያሰብኩት አስተማሪ ሁኜ አገሬን እንዳገለግልና ልጆች ከኔ የተሻለው ነው ተቀርጸውና እንደኔ ችግርን ተጋርተው እንዲያልፉት ማለት ነው በቃ ችግር ማለት ምንም እንዳለውን ችግር እንድንዋጋ በራሳችን ጊዜ ችግርን ላለመቀበል ብዬ አስተምራቸዋለሁ ልክ እንደኔ አይነት ልጆችም ካሉ ከቻሉ ቢሰሩ ጥሩ ነው ቤተሰብ የለኝም ብሎ ተስፋ መቁረጥና ካልሆነ ቦታ ላይ እንዳይውሉ እነግራቸዋለሁ አሁንም እየመከርኳቸው ነው ለምን አትሰሩ እላቸዋለሁ ስራዬ ምንም አጥጋቢ ባይሆንም በቃ ህይወቴን ትንሽ ያዝናናል ማስቲካና ማክስ በመሸጥ አመቱን ሙሉ ያኔ 6ቱን ወር ፈርስት ሴሚስተርን ከፈርስት ሴሚስተር በኋላ ኮቪድ መጣ በኮቪድ ምክንያት ወደ አገር ቤት ሲሄድ እስከ መስከረም ሲረዱኝ የነበሩ ልጆች እዚህ የአይነ ስውራን ማህበር ያሉት የተወሰኑ የመንግስት ሰራተኞች አወጣጥተው የሻሸመኔና የአምቦ ልጆች ነበሩ እዚህ ስለሚያውቁ የማስቲካ ሲሸጥ እስከ 5 ወር እስኪ ከግንቦት ጀምሮ እስከ መስከረም ሲረዱኝ ነበር እነሱ ናቸው በኋላም ወደዚህ ትምህርት ቤት ስንጠራ 1000 ብር ልከውልኝ የመጣው እንጂ ሌላ ምንም ረዳት የለኝም
በቃ እስከዚህ እነሱ መስዋዕት ይከፈሉልኝ። አንዱ ታማሚ ይባላል የቢሾፍቱ ልጅ ነው። ኃይሉ የሚባለው የያሩሴ ልጅ ነው። በቃ እነሱ አይነሱ ራናቸው መምህርና ፍርድ ቤት ውስጥ የሚሰሩ ማለት ነው። በእነሱ ርዳታ ነው ህይወቴ ያው ሮኖ ሊቆየቻለ። አሁን ከመጣው ግን ግቢ ከማገኛት 250 ብር ጭ ሌላ ምንም እርዳታ የለኝም። ግን ማደሪያም ስላለኝ መማሪያም ስላለኝ ችምሰራት ማስቲካና ማክስ ለምሳና ለራት ሆነኛለች። በቂ ናት በጣም። መቼም ልብስ ካመት አንዴና ወይም ካመት ሁለቴ ነው መልበስ ያለብን። ገበያ ብቻዬን ነው። እዚህ 4 ኪሎ ነው እንደውም የምገዛው። ሲጀመር እኔ ልብስ ለመምረጥ ልብስና ጫማ እኔም ግራ ይገባኛል። ምንድነው ላለው እንደሚያይ ሰው ነው የምመርጠው በራሴ ጊዜ ማለት ነው። እና ብዙ የልብስ ምርጫዎች ይችላሉ አለኝ። እንዲሁ በእጄ ዳብሼ ይሄ እኮ የቆየ ልብስ ነው ስለው አዎ የቆየ ነው ይለኛል። ይፈራል የማይመስሎት ማለት ነው። እና ልክ ነሽ ሺ ፋሽን እኔ ልምረጥ ስለው እሺ ነይ ምረጭ አዲስ የመጡ ልብሶች አሉ ምረጭ ይለኛል። ገብቼ እንዲየዳበስኩ ይቸኛው እንኳን አሁን የመጣሽ ትመስለኛለች። አዎ ልክ ነሽ አሁን የመጣ ነው ይላል። እሱም ግራ ይገባውና ምንም እንትን አይለኝም። ጻጥ ብለው ነው የሚያስመርጡኝ። እማይ ነው የሚመስላቸው። እኔ ልብሱን ጫማውን ይሄ ያውን ይሄ ቆየ ነው ዋክ ገጠር ነው የሚያደርገው ይሄ ከተማ ነው ስለው እነሱም ግራ ይገባቸዋል። እና እውነተኛ ምርጫዬን ይሰጡኛል ታውቃለች ብሎ ስለሚያስቡ ማለት ነው። ዶርም ውስጥ አሪፍ ነው ህይወታችን፣ ምንም ችግር የለብንም፣ ሁላችንም አንድ ነን። እኔ ብዙ ጊዜ ምቀርብ ከጉዳት አልባዎች ጋር ነው። ሀገር ቤት ጓደኞቼ እነሱ ናቸው። እና እኔ እነሱ ቁጭ ብሎ ምንም አይመስለኝም። በቃ ፓንት ካለ ልብሴ ነው ልቄ ምናምን መቀየር ነው፣ ሴት ከሆነች አልጨነቅም። ከዛ እንዴ አንቺ ደፋር ነች ላሉ እንዴ ምንም ትርፍ ነገር አልያዝኩ ምን እፈራለሁና አይ ኮንፊደንስ ነው። ምኑ ናችሁ ነው እናንተ? ሌላ የሚያሳፍር ነገሩን ሳተው ይሄ ያሳፍራል እንዴ? አይደለም ሰው እኮ አንበሳ ከለመደው በኋላ ከለመደው ከፊቱ ነው ልብስ የሚቀየርለት ይባላል። ሰው ሲቀየር ልብስ ያ አንበሳው ጠባቂ ምግብ የሚያቀርብለት ልብሱን መቀየር ያለበት ከነሱ ፊት እያዩ ነው ይባላል። ከሰው ፊት ልብስ ማውለቅ ምን ያሳፍራል? አውልቆ መሄድ ነው እንጂ እኮ እዛ አውልቆ መቀየር አያሳፍርም አይደል? እኔ ምንም አይመስለኝም። እነሱ ግን እንዲሁ ይሸማቀቃሉ። እንዴ ምን አይነ ስውር ስለሆናችሁ ገላችሁ ምን የሆነ ይመስላችኋል እላለሁ። እኔ ግን እንዲሁ ሊያነቡልን ሲገቡ አይናማዎች ምንም አይጨንቀኝም። ሳልቀይር መተው ከሆነ ልብሴን ሁልቅ አድርጌ እቀይራለሁ። እኔ በነገር አለች እኔ እንጃ እኔ ጣጣ የለኝም። ግን አንቺ እንደው የገጠር ልጃት መሲም ሲጀመር ጎንደር ገጠር አይደለም። በእርግጥ አዎ እነሱ ትንሽ አይናፋር ናቸው ተግደርዳሪ ምናምን ይባላል የቆየ ባህሉ ማለት ነው። አንዴ የተነቀሰ ባህል ስለሆነ አሁን ግን እነሱ ብሰዋል። ምክንያቱም ማፈር ባለበት ይታፈራል አሉ። የምንደብቃቸው ነገሮች ይኖራሉ፣ ግን መደበቅ የማይችሉ ነገር መደበቅ ደግሞ ይሄ ምንም አይሰራም። ዝም ብሎ ነው አውቆ ማጥፋት ይባላል። ባለማየቴ እኔ ምንም ያጣሁት ነገር የለኝም። ያው ሰውን አሁን ቀይ ጥቁር መለየት ብቻ ነው እንጂ እሱ ሌላ ስለሆነ ችግር የለውም። ምክንያቱም እኔ መማርን ካገኘው መንቀሳቀስ ብቻዬን ካገኘው የሚያየው መንቀሳቀስ ነው፣ እኔ መንቀሳቀስ ነው። መስራትም በቤት ውስጥ እችላለሁ። ስራ እንጀራ መጋገር ብቻ ነው እንጂ ማልችል፣ ልብስ ማጠብ፣ ወጥ መስራት፣ ሁሉን ነገር እችላለሁ። ኑሮ እኔ የምፈልግ እየተማርኩ በትምህርት ውስጥ ሙኜ እንዲሁ መስራት ፈልጋለሁ። ጊዜዋን በአግባቤ መጠቀም ፈልጋለሁ። ያ ደግሞ በስራና በትምህርት በጥናት የተወሰነ ሽረፍቴን ሳላበዛ መጠቀም ደስ ይለኛል። ስራ እኔ እንጃ ጨርሽም ራሱ ቢሮ ምገባ አይመስለኝም። የንግድ ነገር በጣም ደስ ይለኛል። አንደኛ የግል ስራ አሪፍ ነው። ከብዙ ሰው ጋር የማስተዋወቅ ባህሪም አለው። አሪፍ ነው፣ ዘናም ያደርጋል። በአሁኑ ሰዓት እንኳን ብዙም አይደለም። ዛሬ ራሱ 12 ብር ነው የሸጥኩ። ሌላ ጊዜ የምደህይበት ቀን 40 ብር 50 ብር እሸጣለሁ። ከ50 ብር በላይ ሽጭ አላውቅም። ብቻ አንዳንዶቹ አንድ ማስቲካ ገዝተው ስልክ ንገሪ ምናምን ጅንጀና ውስጥ ይገባሉ። ይሄም አንድ ገጠመኝ ነው። ስለዚህ ማስቲካውን ይዘው እዛው ይቆማል።
ስልክ ሲለኝ እኔ ስልክ ገና ቴሌ ያላወጣው ምናምን ይያልኩ ቀልድባቸዋለሁ። ለምን ስካውን ስልክ አይኖርሽም ሁሉም አለ? የለኝም እንዴት ማስቲካ ሽጨ ስልክ ገዛለሁ ላል? ስልኬን ለመስጠት ብዙም ፈቃደኛ አልሆንም ምክንያቱም የሰውን ማንነት ተረዳለሁ። ሎተሪ ሲሸጥ ነበርና አንዴ ስልክ ሲጨኝ ግዴታ አለበት ምክንያቱም ሎተሪ ሲሸጥ ስልክ ይሰጣል ይለኛል ሙድ ነው ውነት መስሎኛል ልጅ ስለማላቅ እሺ ብዬ ስልኬን ሰጠው ልክ ያ ልጅ እስከ አመት ነበር ይደወለልኝ እና ምንድነው ስለው እንዴ ሎተሪው ደረሰ አለው አይ አልደረሰኝም አለ ምንድነው ስለው እንገናኝ ለምን አልኩት አይ እንዴ ነው አለ ምኑ እንደዚህ ነው ሎተሪ የሚሸጥ ሰው ግዴታ መገናኘት አለበት ስለው አው ምናምን የገጠር ልጅ ናት ብሎ ስላሰበው ማለት ነው አይ ተሳስተሃል እንደዚህ እንኳን አይደለም እኔ ሎተሪ ነው የምሸጥ እንጂ ሌላ ነገር ጨምሮ መሸጥ አልችልም ምናምን ብዬ ምን ሽጭልኝ አልኩሽ አለ አይ ያልከው ስለገባኝ ነው ተረድቻለሁ ምናምን ብዬ አንድ አመት ከደወለ በኋላ ብላክ ሊስት አስገቡልኝ ብዬ አስገባሁትና ጠፋ ልጁ ማለት ስለ ፍቅር ህይወቴ አንድ ነርስ ጓደኛ ነበረኝ ቅርብ ጊዜ ነው 2008 ነው አዎ 2008 ላይ ማለት ነው እና እስከ 2009 እንዲሁ እየተደዋወልን ምናምን ነበርና እየተገናኘን ሻይ ቡና ስንል ነበር ግን መጨረሻ ላይ ወንዶች ባህሪ እንደሚባለው ጥያቄ ሲያነሳ እኔ ገና ተክል ነኛ ዛፍ አልሆንኩም በዚህ ሰዓት ሴት ልጅ 10 አመት ካለፋት ቀጥታ የመውለድ እድሉ አቅርብ ስለሆነ እኔ ያለ ቤተሰብ አድጌ የኔ ልጅ ሴት ነው የሚቀመጠው ምናምን ስል የኔ ቤተሰቦች እኮ ያሳድጋሉ ምናምን አይ አይሆንም ሲጀመር አንተን በትክክል ውስጥ እንሳላምንበት ቤተሰቦች እኔ ታውቃቸዋለሁ እነዛ ቤተሰቦች ደግሞ የት እንዳሉ አላውቅም እሱ ነው የሚላቸው እንጂ እሺ አምጣና አስተዋውቀኝ ስለ ይመጣሉ ይለኛል እንዴ ይመጣሉ ስትልጅ ከመጣ በኋላ ሲመጣሉ ይያል ከዚህ ጥለልቴ ነው ወይስ ምንድነው ነው ላምጣቸው ለልጠፋ ነው ምናምን ብዬ እዚህ በሰላም ተለያየን ከልጅ ጋር እኔ በርግጥ አላዳምጠውም ፍቅርን ብዙ ጊዜ ያው ያለኝ ነገርም ቦታ መስጠት ስለማይችል የወደፊት አላማዬን ብቻ ማሰብ ስላለብኝ ያው ሰው እንደመሆኔ መጠን ይዞኛል ግን እንዲሁም ሊበረታ አይችልም በቃ ቦታ ብዙም ሳልሰጠው የሆነ በቃ ልጁ ሲለየኝ የሆነ መደዋወል ምናምን ነገር ነው እንደውም ብለውኛል አንቺ ስላልያዘሽ ነው እንጂ እኮ ምግብ አስበላ ምናምን ነገር እንዴ ምግብ ማስበላማ በሽታ ብቻ ነው ብያቸው በቃ አንቺ የለሽበት ምናምን ብሎ አረ እንደዚህ ከሆነማ ሆስፒታል ሄድኩ እንደሆነ የታለ የታመምሽው ቢሉኝስ ቢሆንብኝ ደግሞ የት ነበር አመመኝ ምናምን ብዬ ግን ስላልሆነብኝ ሌሎችን ሳያቸውማ እኔ ተመስገን ብያለሁ። አንዴ 50 ብር የተቆረጠ 50 ብር ይዞ ሁለት ፍሬ ማስቲካ ስጭኝና 46 ብር መልሽልኝ ውለኛል አንዱ። ከዛ ብሩን እንዲሁ ሲይዘው በጣም አነሰ እንዴ ይህ ብር ምንድነው የድሮ አንድ ብር ነው ምናምን ስለ አይ 50 ብር ነው እያለኝ አይ አይደለም እንካ በቃ ብዬ ስንከራከር መጽሐፍ የሚሸጠው ልጅ መጣና ለምን እንደዚህ ሰጣታለ ምናምን ብሎ አባረረ። ከሰማ ያው ስልክ ሲጨኝ ነው እና ደግሞ አንዴ የሆነች አጭር ቀሚስ ማለት እዚህ አታጥርም ግን አጭር ስልሽ አድርጌ እና የሆነች ሄል ያላት ጫማ አድርጌ ሎተሪ ይዤ ቆሜ አንዱ መቶ ሙድ ሲይዝብኝ ምንድነው የምትሸጪ ይለኛል ይሄው ሎተሪ ነው ስለው ሎተሪ ነው እርግጠኛ ነሽ ሲል አዎ አይ አይመስልም ግን ምናምን ሲለኝ እንዴት ስለው ሎተሪው ምናልባት ለምልክት ይሆናል ብዙ ጊዜ ሰዎች ባንዴራ ይዘረጋሉ ምናምን ነገር ምንድነው ባንዴራ ስለው እኮ እንደዚህ ነው ስለዚህ እኔ ወደዚህና ሻይ ቡና እንበል ምናምን ብለኝ ሳስታውስ ኦኬ ፒያሳ እንደዚህ ቆማሉ የሚባሉት እኔ መስየው ነው ብዬ ወይ ወንድም ተሳስተሃል አንተ ያሰብከው ሌላ ነው እኔ ግን ምሰራ ይሄው ሎተሪ ነው በጣም ይቅርታ ተመሳሰል ነበር ምናምን ስለው ከምኖቹ ጋር አለ በቃ እኔ ገብቶኛል አንተ ባይገባም ስለዚህ ቻው በእናትህ ሂድልኝ ምናምን ስለው የገባሽን አስረጅኝ አለ ችግር የለም በኋላ ደውዬ አስታውሳለሁ እነግራለሁ ምናምን ብዬ ስልኬን ታውቂያለሽ አዎ ቴሌ ጠይቃለሁ ብዬ እንዲሁ በፒስ ልጁን ላኩት ሎተሪ 425 ብር እያለ አውጥቼ 350 ብር ሲቀረው
ቁጥሯን እቺ የማህለኛውን ቁጥር ልውሰድ ምናምን ብሎ ሁሉንም እንዳለ ወሰደብኝ። ከዚያውን 12 ሰዓት ሄዳለሁ ምግብ ለመብላት ወይም ሻይ ለመጠጣት ገባና ካንዱ ቤት ቁጭ ብዬ ጓደኞች አሉኝ የተወሰኑ ከነሱ ጋር አወራና ዶርም ሂጄ ትንሽ ፊልም አያለሁ። ያስታራቂ ጩናን ስለምወደው እሱን ነው ማየው ብዙ ጊዜ። ሙና ምናምን ነው የሚሰሩት ማለት ነው። እና እነሱን ፊልሞች አያለሁ። እዛ ጥናትም ስለሌለ ተኛለሁ። ከዚህ ፕሮግራም እኔ የምጠብቀው አንደኛ በርችና ጠንክሪ የሚል አስተያየት ፈልጋለሁ። ምክንያቱም በትምህርቴና በስራዬ ማለት ነው ትልቁ ነገር በርች የሚል አስተያየት ነው የሚጀምረው አይደል? እውነት ነው። ጥሩ አድናቆት እንዴት ይህን ሁሉ አልፋ ህይወት ሲጀመር ህይወት ጅረት እንደ ጅረት ነው የምትሄደው። ብዙ ነገሮችን እያለፈች ስትወድቅ ስትነሳ ነው። ስለዚህ እኔንም እንደዚህ አስበው ከመነሻ እስከ መድረሻዬ ሲያስቡት ደስ እንዲላቸውና ለወደፊት አላማ አላት ስኬት አላት ብሎ ጥሩ ነገር እንዲያስቡልኝ ብርታቴን እንዲወዱልኝ እፈልጋለሁ። ከቻሉ ተረዱኝ ስራዬን ከፍ ለማድረግ ትምህርቴን በማይነካ መልኩ ማለት ነው። የመርዳት አቅም የሌላቸው ደግሞ በጥሩ ሀሳብ ጥሩ አመለካከት አግኝተውኝ ሰላም እንዲሉኝና በርች እያሉ አስተያየት እንዲሰጡኝ ማለት ነው። ስልክ ቁጥር 0918 20 92 77